አራዳ ጊዮርጊስ ማለዳ 1895 ወይም 97 ዓመተ ምህረት ያካፋ የዶማ የመጋዝና የፋስ ጎበን አገር ግንባታና ጉተታ ትገኝ ያራዳ ጊዮርጊስ 6 ሰዓት ስራ እየተካሄደ ነው። ከፍርግርጉ ጀርባ የመጀመሪያው ጊዮርጊስ የእንጨት ቤት ስዕል በገሚሱ ይታያል። ያካፋ የዶማ የፋስ የመጋዘን የድጅኖ የመስማር የማዘን የጣውላ የማገር የገመድ ወዘተ መድረኩን አልብሶታል። በአካባቢው የጋሪ ኮቴና ቃጭል ርቆ ይስማል። ሚኒሊክ ባንገቱ የሩቅ ማስተዋያ መነጽር በእጁ ፋስ መጥረቢያና ታጣፊ መመተሪያ ይዞ ማዘን እየመተረ መድረክ ባለው ማማሰር ቆሟል። በፍርግርጉ መጀመሪያ ጣውላ ደረጃ ላይ ጻፊ ተዛዝና ኢንጂነር ኢልግ አራት የውጭ አገር ጋዜጠኞች አቅርበው ጋዜጠኞቹ ቁጥጥ ብለው ጉልበታቸውን አስደግፈው እየጻፉ ናቸው። ኢንጂነር ኢልግ ጋዜጠኞችን ያስተዋውቃል። ጋዜጠኛ ኦገስት ዋይልድ ከማንቸስተር ጋርዲያን ከሚባለው የእንግሊዝ ጋዜጣ፣ ጋዜጠኛ አርኖልድ ኩፖላ ኢልኩሪየ ከተባለው ከዞትር ወቃሽና ከከሳሻችን የጣሊያን ጋዜጣ፣ ሙሴ ቬኔቶ ሲልቬን ሃይቲ የተባለው የካረቢያን መንግስት መልእክተኛና የጥቁር አሜሪካን ጋዜጠኛ ተወካይ፣ ጋዜጠኛ ሞንዶ ቪድሂሊት ለቶምስ ከሚባለው የፈረንሳይ ጋዜጣ የተላኩ ናቸው። ግርማይ ዳግማይ ንጉስ ሆይ ይሁንላችሁ እጂ መዳፌን ነገር የድንጋይ ወፍጮ የተከልኩበት ለቤተ ክህነት ማዕዘን ዋልታ መሰረት የጣልኩበት እዚሁ አሁን አላችሁበት ስፍራ አራዳ ጊዮርጊስ እድሳትና ለአዲስ አራዳ ገበያ ቦታ የመተርኩበት የቀየስኩበት ሰራተኛ ጄን ነገር ይኸው። እኔ ሚኒሊክ ቀሎኒኛ አይደለሁም። ከህዝቤ የምደብቀው ሚስጥር የለኝም። ሰራተኛ ነኝ። እናንተም ወዳጆቼ ይችን ማለዳ የሥራ ወቅቴን አደራ አታባክኑብኝ። ኋላ የመሳሳ ሲጮህ ግቢ ግብርግቡና ወደ የመጣችሁበት በሰላም ተመለሱ። ጋዜጠኛ ኦገስትስ ቻይልድ ባላለሁ። ከማንቸስተር ጋርዲያን ከሚባለው የእንግሊዝ ጋዜጣ ነው የመጣሁት። ብቻ ካድዋ በኋላ ግርማዊ ንጉሰ ነገስት በአዲስ ፈጣን ዘመናዊ ግንባታ ማለት የባቡር ሐዲድ ከጅቡቲ እስከ አዲስ አበባ በማዘርጋቱ፣ የሀበሻ ባንክ በማስከፈቱ ወዘተረፈ ወዘተረፈ ግስጋሴ ቢያሳዩ ሽማሚንቶ በልምድ ተጎትተው እንደ ጦርነቱ ድል በየግንባታው አልተቀላጠፈሎትም። ለምሳሌ ባለፈው ሳምንት እንኳ ዘመናዊ ስልክ ካዘረጉ በኋላ ዋናው ማዞሪያ ታላቁ ግቢ አፈነጉስ ቢሮ ውስጥ በመተከሉ ሳቢያ ስልክ የሰይጣን ድምጽ እንጂ የሰው አይደለም በሚል ልማድ ሽማሚንቶ አጉተምትመው ወዲያው አፈነጉሱም ፈርተው በማወቅ ይሁን ባለማወቅ በቅድ ይሁን በስተት በሸር ይሁን በየዋህነት ብዙ የደከሙበት ስልክ ማዞሪያ ነዶ ጋይቶ ተቃጥሎ ከሰል ወደ ተገኘ። የእንግሊዝ ንግስታችን ቪክቶሪያ ድምጻቸውን በሸክላ አስቀርጸው የላኩሎት የሰላምታ ቃል መኳንንቶና ካህናቶ ቢሰሙ ይህ የጋኔል ድምጽ ነው ብለው ሸክላውን ከናካቴው አነካከቱት አሉ። እርሶ ጃህኖይ ግን በዘመናዊ ስልጣኔ ትጋትዎ ገና ከዚህም አልፈው እኚህ ሽማሚንቶን እንደ አውሮፓ ደንብ በካቢኔ ሚኒስትርነት የየሥራ ዘርፋቸው ሾመው አገሮን የማስገስገዝ እቅድ አሎት ይባላል። ይህ እንዴት አድርጎ ይሆንሎታል ጃንሆይ? ይህን የልማድ ጉተታና ዘመናዊውን የስልጣኔ ሩጫ በምን ተአምር ሊያቀናጁት ነው? ከዚህ ካለመሰልጠነው ጉተታ ግልጥ የቤት ችግርዎ በመነሳት ነው። በአድዋ ድል ምክንያት ብቻ የአውሮፓ ሀያላን ለቀኝ ግዛቶቻቸው እርሶን በነጻነት አርአያነት ተምሳል እንዲታወቁ ለተገዢዎቻቸው የተስፋ በር መክፈት
የሚገባቸው ይመስሎታል ይመስሎታል ወይ? ብዬ ልጠይቅ የደፈርኩት ጃንሆይ ስሜ ሙሴቪኒ ቶስልቬን ባላለው ሃይቲ የተባለው የካሪቢያን መንግስት መልእክተኛና የጥቁር አሜሪካን ጋዜጦች ተወካይ ነኝ። ግርማዊ ዳግማዊ ንጉሰ ነገስት ሆይ፣ ከአድዋ ድሉ በኋላ ዘመናዊነት በዚች በአዲስ አበባ አራዳ እያቆጠቆጠ ነው። አንዳንዶቹን አነጋግሬያቸው ሮሯቸውን አሰምተውኛልና ይህ በማንም አገር ያለ የእድገት ህግ ነውና ሮሯቸውን መስማቱ ለእድገት ሆነ ለመታረም ቢረዳ ሹማምንቶ ግና ጆሮአቸውን ዘጉብን የሚል ነው ስሞታቸው። ለምሳሌ አፈወርቅ ገብረ ኢየሱስ የሚባለው አሁን እንኳን እርሱ የአራዳ ጊዮርጊስን ቅጥር በማሳደስ ላይ ሳሉ እሱም በፈንታው የእንጦጦ ራጉኤል ስዕል በመንደፍ ላይ ያለ በመሰላል ወጥቶ ጫማ ተጫምቶ ቅቡን ሲቀባ በመታየቱ በአንድ እጅ ከፍተኛ ባለሥልጣን አፍ ራጉኤል ይስቀልህ ተብሎ ተወግዞ እሱም ከቅጥር ውጪ ያማረረ መተከዝ ላይ ነው። አዳዲሶቹም ባልደረቦቹም እነ አኒሲሞስ ነሲቡ፣ እነ አለቃ ታዬ፣ እነ መንገሻ ብሩ፣ እነ ከንቲባ ገብሩ፣ እነ ሐኪም ወርቅነህ፣ እንደ ራሴ ገብረህት ባይከዳኝ አዲስ ያቋቋሟቸው የጎህና የአእምሮ ጋዜጣ ተወካዮች ካቫዲስና ገብረ እግዚአብሔርም የዚህ የአዲስ ዘመን ውልደት እጣቸውን አብረው ያማረሩ ናቸው። መቼም ጫማ መጫማትና ዘመናዊ የቴክኖሎጂ ጉዞ የተሳሰሩ መሆናቸውን እርሶ ራስዎ ጃንሆይ በአደባባይ ጫማ በመጫማት በታላቅ አራያነት አጽድቀውታል። ታዲያን የባለሥልጣኖችን ባጉል ልማድ እንቢተኝነት ወደኋላ መጎተት በምን ስልት ይወጡታል? የነሱ ወደ ታች የመጎተት ልምድ የእርሶን እድገት መሰላል ቁልቁል እንዳያጣምም ቦት ምን መድኃኒት ያገኙለታል? ሌላው ጥያቄ ግርማዊ ጃንሆይ፣ የትላንትናው ታላቁ የአድዋ ጦርነት ድሎ የመላው ዓለም የጥቁር ሕዝቦች የተስፋ ድል ነውና በላቲን አሜሪካ ሀገሬ ሃይቲ ላይ ለካሪቢያ አዲስ ባቋቋመው የጥቁር ሕዝቦች ትንሣኤ ማኅበር የክብር አባል እንዲሆኑልን በዓለም ጥቁር ሕዝቦች ስም በታላቅ ትሕትና እንድጠይቅዎት ተልኬ ነው የመጣሁት። የክብር አባልነቱን ይቀበሉኛል ወይ ጃንሆይ? ስሜ ሞንዶን ቬዳህሌ፣ ለቶምስ ወይም ጊዜያት የተሰኘ ፈረንሳይ ጋዜጣ ተወካይ ነኝ። ግርማዊ ዳግማዊ ንጉሠ ነገሥት ሆይ፣ ከአድዋ ጦርነት በፊት የፈረንሳይ ፕሬዚዳንት ሳዲ ካርኖ በአንድ ናላው በዞሮ የጣሊያን ተወላጅ ሰው ፓሪስ ከተማ በወንብድና ጥይት በቅርቡ በተገደሉ ጊዜ ግርማዊነቶ በተለይ በእርሶ ስም ጉንጉን አበባ በመቃብራቸው ላይ እንዲቀመጥለው በማስደረጎ መላ ፈረንሳይ ሕዝብ በልብ ወዳጅነቶን እስካሁን ያስታውሳል። ዛሬ እኔ ያለኝ ጥያቄ ከዚያው ከልብ ወዳጅነት ምንጭ ብቻ የፈለቀ መሆኑን በትሕትና ነው ማረጋግጥሎ። ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ ጽኑ አንጀት በሽታ ሕመምተኛ ኖት የሚል ወሬ በአውሮፓ ጋዜጦች ዘንድ ዛሬ የአደባባይ ምስጢር ነው። የልብ ወዳጆ አዲሷ ፈረንሳይም የአገሯን ዜጎች ዶክተር ቢታሊያንና ዶክተር ሌርሜርን የላከችሎት ውለታ ነው። በዚህ ላይ ጃንሆይ፣ ከአብራኮ የተከፈለ ወራሽ ወንድ ልጅ እንደሌለት የታወቀ ነው። ታዲያን እንዲህ በከፍተኛ ተጋድሎ ነጻነቷን ያስከበሯትን ውድ አገሮን ለማን ያወርሳት ይሆን በሚል የልብ ወዳጆ የፈረንሳይ ሕዝብ ሂድ ጠይቅልን ብሎኝ ከልብ ጠይቆታለሁ። ሌላው አጭር ጥያቄ በአድዋ ድል ማግስት ፈረንሳይ፣ እንግሊዝና ጣሊያን በኢትዮጵያ ወሰን ክልል ዙሪያ ላይ ዛሬ ያላቸውን ቅኝ ግዛት ምድር በሚመለከት በሎንዶን ከተማ ላይ ያደረጉትን የስምምነት ኮፒ እንዲያውቁት ብለው ቢልክሎት የኢትዮጵያን ወሰን ክልል ጉዳይ የኢትዮጵያ ተወካይ ባልተገኘበት ጉባኤ እርስ በርሳቸው ብቻ መፈራረማቸው ቅር እንዳሰኘ ሳልጠቅስ አላልፍም ያሉት ቃሎ በአውሮፓ ጋዜጣ ላይ ታትሟልና እኔስ በጋዜጣዬ በሎቶምስ ወይም በጊዜያት ላይ ለልብ ወዳጆ ለፈረንሳይ ሕዝብ ይህን ቁጭቶን ምን ብዬ ልግለጽልዎት? ግርማዊ ንጉሠ ነገሥት ሆይ፣ ያና ጥያቄ እጅግ በጣም አጭር፣ እጅግ በጣም ቀጥታና ግልጥ ነው። ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ፣ ነገር ቢበዛ ባህያ ይጫንም
ከአድዋ በኋላ ሹማምንቶ እርስ በርስ እየተላላቁ ነው። የዶጋ ልጅ አግናቹ ታላቁ ራስ አሉላ ከደጃች አጎስ ጋር ባደረጉት ማጋጫት አጎስን ገድሎ ራሱም ኩፉኛ ቆስሎ ያንን መሰላ ጃግና ከአድዋ በኋላ ባስሩር ውስጥ ሞታ። ራስ መንገሻ ዮሐንስም ከራስነት ማዕረግ በላይ የንጉስነት ማዕረግ ይሰጣኝ በሚል ስለሻፈታቦ ራስ መኮንን ተልኮ በርቅ ካመጣው በኋላ ዛሬም አንኮበር ወህኒ እንደታሰረ ብዙ ጋዜጦች አስፈራውታል። ራስ አባታና ደጃች አብርሃም በትግሬና በላስታ ግዛት እርስ በርስ ተጋጭቶ ለጦር አኮኩባል የሚል ወሬም አለ። በዚህ ላይ ደጃች ወልደ ሲላሴ ኢትዮጵያን ከድቶ ወደ ጣሊያን ግዛት ተጠግቷል ይባላል። የንጉሠ ነገሥታት ጣይቱም ሰዎች እቴጎይቱ ጉዳይ ባይሉትም የመንግሥት አልጋ ወደ ጎንደር ይመለስ የሚል መክቶምቶም በውስጥ እንደጀመሩ በአካባቢው ተሰምቷል። በስልጣንና በጥቅም ሽሚያም ረገድ በአዲስ አበባ ለሰራዊቱ ማረፊያ የመደቡትን መሬት ሹማምንቶ ለገዛ ራሳቸው ርስት ሊቃረጡት ቆርጠዋል የሚል ወሬም ይነፈሳል። ታዲያ ይህን የመሳፍንት አገርን መካድና የርሶን የአዲስ አበባ ግንባታ ወደ ጥቅማቸው ማብለጣቸው በአዲስ ምቾት ላይ ኮጦላ ወደ ቪኖ፣ ከበሬ ሥጋ ወደ አሳማ፣ ከጠጅ ወደ መቅደሳ፣ ከትዳር ወደ ዝሙት መገስገሳቸው ምን መስሎታል? ሌላ አጭር ጥያቄ፣ የልጅ ልጆ ልጅ ኢያሱ ሚካኤል ከአውሮፓ ቋንቋውላ ጀርመንኛን በልዩ እንዲማር መደረጉ ከጣሊያንኛስ ከእንግሊዘኛስ ከፈረንሳውኛ ቋንቋ በምን ምርጫና መስፈርት ጀርመንኛ በለጠ የሚል ነበረ። በመጨረሻ ግርማዊ ዳግማዊ ንጉሠ ነገሥት ሚኒሊክ ዘመናዊ ከተማ ግንባታ ጣጣ፣ የበቅሎና የግመል የሰንጋና መጋጃ ታክሲ ቃጭል ጋጋታ፣ የአዲስ አበባ ወንዞች ረግረግ የወባ ምንጮች፣ አቃቂ ግንፍሌ ቡልቡላና ቀበና፣ የተስቦ መፍለቅቶች፣ የፍልውሃ ድርጅቶ ሊቋቋመው ያልቻለ የቅማልና ቱሃን፣ የቂጥኝና የጭብጥ የሞያሌና የነዳን መጠራቀማ ዋሻ፣ ሕዝቡ ሽንትና አነምድሩን ገና በአደባባዊ የሚጸዳዳበት ወጀቦ፣ እንኳን ለአፍሪቃ ለእኛም አውሮፓ ዘመናዊ ከተማ ግንባታ ጣጣ እጅግ አሳር ነውና እርሶ አጉል ከሚዳከመው ግንባታ ቅየሳ ምንድስና ሥራ ለአውሮፓ ነጋዴዎች በኮንትራት ውል ቢሰጡ አይሻልምን? ይኸዋ እንደፈራሁት በጦር የረታሁትን የነጻነት ድል ባፈጮሌ ፕሮፓጋንዳ ባቋራጭ መንገድ ለንግድ ሸቃዮች አስረክብልኝ ነው የምትል ጋዜጠኛ ኩፓላ ነጉላ። ይኸዋ እንደፈራሁት ግርዶሽ ቢሰጡት የተጫንኩትን ማግዶ ልብላለ የገኛትሁት አገሬን መዲናዬን በእጆች እንዳልገነባ እጄ ሠራተኛ ነው እያልኩ እየተናገርኩ እየተማጸንኩ የአዲስ አበባን አድባራት ሥራ እኔ በእጄ እንዳልሠራ በባህሌ ላይ የተጣመነ ዘመናዊ ሥልጠና በግንባሬ ውስጥ እንዳላፈራ ከናካቴው እጄን ነዳይ እንዳልከው አኮራምቼ አገሬ በአንተ ብጤ ቀላጤ የባህል ተምሳል ብቻ ትገንባ ነው የምትል አቶ ኩፓላ። የገኛ ምራት የመጋጃ እናት ለአህያ ወልዳ ልጇን መጫኛ እሷ መች ብራት እንደሚባለው አየህ ጋዜጠኛ ኩፓላ፣ አንተም ራስህ አንድም እንደገኛ ምራት ነህ። አየህ እኔና ህዝቤ አብረን በእጆቻችን ያልገነባናት ሀገርና ከተማ፣ ጣራና ግድግዳዎቿ፣ ጎዳናና ቅጽሮቿ፣ መዳፋችን ለእሷ እየወዛ ጣታችን ለእሷ እየደማ እኛው ወቅረን እኛው ማግረን እኛው ገንብተን እንደ ላሊበላ እንደ አክሱም እንደ ጎንደር እንደ አዱሊ ስማማ እንደ ቅድመ አበው በገዛ አካላታችን ያልገነባ ነው በባህል ቅስማችን ላይ ያልቆረቆር ነው ዋልታ ከተማ የምንቆምለት የምንሞትለት ከፍቅራችን ቋት የተወለደ ካልሆነ በቀር አዲስ የታሪክ አርማ የአንተ ብጤ ቀላጤ የወቀረው የፈለፈለው ዶቃ አያምርብንም። ያረጉት እቃ ባህላችንም አይደል ያለ አራያ ገጻችን በባላንጣ መደቀን። አባቶቻችን የስልጣኔን የታሪክ ተቀባዮች ብቻ ሳይሆኑ የስልጣኔና የታሪክ ሰጮችም ደጋሾችም እንደሆኑ የአንተ ብጤ የዓለም ታሪክ ክቡራን ረመቼ ነው የምታስተውሉ? ሰማህ? እኛው ራሳችን በገዛ እጆቻችን ነው እድገታችንን ሀገራችንን እንደ አባቶቻችን አድባራችንን ከተማችንን መዲናችንን በአዲስ የምንገነባ። ሰማህ ጋዜጠኛ ኩፓላ? የወላችሁ አዲሱ አዲስ አበባ በምዕራብ ቀራኒዮ መድኃኔዓለም፣ በደቡብ ወዲያ ዝቋላቡ አባ ሳሙኤል ማዶ፣ በደቡብ ምስራቅ ኤረር ስላሴ አንኮበር መንገድ ትይዩ ሜዳ፣ ይኸው በምስራቅ የካ ሚካኤል፣
ያው በሰሜን ቅዱስ ራጉኤል እና እንጦጦ ማርያም በሰሜን ምዕራብ ቅዱስ ሩፋኤል እዚህ አሁን ባለንበት በአዲስ አበባ ምርቷ ደግሞ አራዳ ቅዱስ ጊዮርጊስ አብሮን አድዋ የዘመተው አብሮ እንደሊያደረገው ጀግኖች አርማ ፈንተው እንደ አበው ስርዓት ዙሪያውን በአድባራት የተከበበች መዲና ናት አዲስ አበባ ይሄውላችሁ የቅጥኝና የጨብጥ የቅባልና የተዋን የተስቦ ወጀቦ የደሃና የነዳይ መጸዳዳት በአደባባይ የበቅሎና የግመል የሰንጋና መጋጃ ታክሲ ቃጭል ጋጋታ ለምትለው ሀተታ ሮማም እኮ በአንድ ቀን አልተሰራችም ያለው የእኛ ሳይሆን የእናንተ ታሪክ መዝገባችሁ ነው። ያውም ከቅጥኝ አልፋ በቁምጥና ተዘፍቃ በተስቦ ታምቃ በስንቱ ህዝቦቿ ደም እጆቿን ተለቃልቃ በጣዖት ርኩሰትና በጭዳ ኩስ ተማጥቃ በጣራን ሰራርታ ከስም ትልቅት በኋላ ተገረባች የሚለው ያንተው ታሪክ መዝገብ ነው። እኛ ግን ዛሬ በውል እያበብን ነን በድል አላሰራል እንጂ ይሄ እንዳንተ ብጤው የፕሮፓጋንዳ ፍል በጦር ድል ብንመታችሁ የሀገር ነጻነት በነገር ማጥመድ አይታክታችሁ። መንገሽ ዮሐንስስ ባድዋ ድል ማግስት በነገር ጎትጉታችሁ ያስከዳችሁት እናንተ አይደላችሁ? ሾተ ላይ እጃችሁን በሌላው አገር ጉዳይ ጥልቅ ማለት አይታክታችሁ? ትልቁን ጀግና አሉላ አባ ነጋንስ ደጃች አጎስ ከሚባል ከዚያ ወስላ አታጋራ አቃቅራችሁ አነካክሳችሁ በምታውቁበት በሮማዊ ውርስ የትብትብ ስራ በስውር ሴራ እሱ ከኔ ጋር ካድዋ በአስር ወር እድሜ አጎስን ገድሎ ያው ራሱን ቆስሎ ለሞት ያበቃችሁት እናንተ አይደላችሁ? ጋዜጠኛ ኩፓላ ነጉላ አሁን አንተም እንዳልከው ጋዜጠኛ ቬኑቶ ሲልቪያነ የዓለም ጥቁር ህዝብና በቀኝ ግዛት የተሸለተ የዓለም ሰቆቀኛ ህዝብ ሁሉ እንደ አድዋ ያለ መንፈስ ጣቢያውን ተራራ ላይ የሚነድ የነጻነት ተስፋ ሻማውን በሐሰት ፕሮፓጋንዳ እንዳያጨልሙበት ያሻል። ያልከውም የኛው የአድዋ አጥቢያ ትውልድና አዲስ በር አላስከፍት ባይ የዘለማድ ሹማምንት ማዶ ለማዶ ኩርፊያ የብሶት ቁስሉን ሲልስ በየፊናው ከሚሞት የአበውን የነጻነት ገድል በልጅ ልጆቹ መንፈስ በመመካከር ኮዲው ቢቀርጽ ይሻላል። ያለ አዲስ ትውልድ ባበው መንፈስ በአዲስ መቀረጽ በቀር የሀገር አንድነት አይኖርምና መንፈስ ብቻ ነው ጋዜጠኛ ቬኒቶ ሲልቪያን በአገርህ በሃይቲ ለካሪቢያ በተቋቋመው የጥቁር ህዝቦች ትንሣኤ ማህበር የክብር አባልነቱን እንደ ተቀበልኩ ለወገኖች እንድትነግርልኝ የምጠይቅህ። ቀደም ሲል በማስታወሻህ ሃርለም ከሚባለው የአሜሪካ ጥቁሮች ከተማ ለአድዋ ድል የምስራች እዚህ አብረው ይመጡ ላልከው ለአቶ ኤልስና ለአቶ ሎሚስም ባልደረቦችህ ይህንኑ አስታውቃቸው። ለአዲሱ የአሜሪካ ፕሬዚዳንት ቴዎድሮ ሩዝቬልት ዋሽንግቶን ከተማ የአራዊት ቤት ትዕይንት ለማስተዋያ አንድ እንስትና አንድ ወንዴ ደቡል አንበሳ ከአራት ሰጎን ጋር አብራችሁ ከኔ ልዩ መልክተኛ ከሃጅ አብዱል ጻዲቅ ጋር እንድታደርሱላቸው እንደጠየቃችሁኝ እፈቅጃለሁ በልልኝ። በታሪክ ረገድ ኢትዮጵያ የብዙ ብዙ ሺህ ዘመናት የታሪክ ሽማግሌ ስትሆን የእናንተ ሰሜናዊ አሜሪካ ግና ገና ያልጠናች እንደ አዲስ ልጅ ብትሆንም ዛሬ በጉልበትና በንግድ ኃይሏ ግን ለትልቅ የዓለም ተራራ መሆኗን እናውቃለን። በልብ ወዳጅህ በፈረንሳይ መንግሥትና ሕዝብ ስም አቀረብኩልኝ ላልከው ጥያቄ አንተ ግን ጋዜጠኛ ሙንዶን ቪድሃል የኔንም የልብ ወዳጅነትና ወሮታ ጊዜያት ባልከው አምድህ ለወዳጄ ለፈረንሳይ ሕዝብ መልሰ ንገርልኝ አደራ። የኢትዮጵያን አልጋ ለማን እንደማወርሰው ለጠየቀኝ ግን አልጋ የመንግሥት እንጂ የኔ የምኒልክ የግል ሚስጥር ብቻ እንዳልሆነ ስለምታውቀው የአንድን የነጻ መንግሥት ሚስጥር ለአንተ ጋዜጣ መናዘዝ እንደማይቻለኝ አብረህ ግልጥ አድርገህ በጋዜጣህ ላይ አስፍርልኝ አደራ። ልጅ ኢያሱ ሚኒሊክ የአውሮፓን ቋንቋ እንዲማር የፈቀድኩት ልሳናችሁን አውቆ ባህላችሁን እንዲረዳ እንጂ አውሮፓውያን በቅኝ ግዛቶቻችሁ እንዳደረጋችሁት ሕዝቤን በራሱ አኩሪ ባህል አርአያነት ቀርቶ
بأقول ما هلينا ويكرتشو بأريا أوروبا تشو عند طبع شانقوليت بس هذاك دهمي تفتف يشم يا تشو تفتف فطور هون دي قصة هذا اللون لسرايتي مسفر يا بوتا يا دلدل كتنا يا دي سوا كتما سفرا يجزا شو ما من تسرايتون تسين يا درجو لقل رستولي كرام متو أكوب كوال للكنيم أنا ما كيل بيجي يا زنانو ከቃሌ ወጥ ሰራዊትን ቦታ በትቀማ ቃሌ መርገምት ይሁን ብዬ በዋጅ ገዝቻለሁ። አይህ ኩፓላ እኔ ምኒልክ አንዲት ምርስት የለኝም። ለዚህ ነው ሹማምንቴንም ልቤ እጅግ ስላዘነ በዋጅ ገዘትኳችሁ ማለቴ። አይህ በኢትዮጵያ ባህል ያባት ለቅሶ ያባት ሮሮ ያባት ርግማን ስሙ መቅሰፍት ይባላል ይፈራል درسان تاريان تهين بيت تاوك عالي إلا ما تاوكوم لتاوكوم ما تشلم بالهم مادل إتوبيا ونت اندي بك الله لأي كسات اللهم دارو وانتن كرموس نگر بن يا مكاكل من عمد تان نادوله بلي لاو وست قد داي جاچو مزفك إدم نا إزر لكفتو هونو نونجي درسو بسو مكرا عزاين كبيان قواج سما غازيت انيا كوبالا كلا المسالي لسته አሁን የድጅኑ ምሶሶ በጣት ይፈለከካል። የኔና የህዝቤ የኔና የሰራዊቴ የኔና የሹማምንቴ እምነትና አንድነት አንተው ራስ አድዋ ላይ እንዳየኸው የድጅኑ ዋልታ ነው። ዛሬም 9 ጊዜ ብትዋጥጥ 9 ጊዜ ብታምጥ ብታጣጥር ብትጥርም ባንተ ጋዜጣ ጉጠት የኢትዮጵያ አንድነት ከቶ አይፈለቀቅም። ያንተ ጋዜጣ ይሄ ማነው ኤልኩሬድ ዲር ሮማኛ የምትለው አዲሱ የክሪስፒ በሰው ጉዳይ ጣልቃ መግቢያው ጀታ ከቶም የኢትዮጵያ አንድነት ክራ አይፈታ እርም ይሁንብህ በለው። አንተም ላነሳው ጥያቄ ዛሬም እንደትላንቱ ኢትዮጵያ ራስዋን ኮራሪዎች ለመከላከል የእንግሊዝ መንግስት ብትፈቅድም ላትፈቅድም የጥይትና የመሳሪያ ፋብሪካ ኢትዮጵያ በራስዋ ጉልበት ጥራት አቋቁማለች። ጋዜጠኛ ዋይልድ ነኝ። ግርማዊ ዳግማዊ ንጉሰ ነገስት አሰኘህኑን ብቻ ለጠየቀኝ ጥያቄ የኢትዮጵያ ወሰን ክልል በሚመለከት ጉዳይ የአውሮፓ ቅኝ ገዢ ኃይሎች ኢትዮጵያ ባልተገኘችበት ጉባኤ እርስ በርሳቸው ብቻ ሎንዶን ላይ መፈራረማቸው እኔን አንዳችም ባያስገድደኝም ቅሉ ታሊስበሪ የሚባሉ እንግሊዝ ጠቅላይ ሚኒስትር እሱ ራሱ በፈጠረብን የዓለም የፖለቲካ አፍሪካ የተፈጠረችው ለኛ ለአውሮፓውያን የውጭ ጉዳይ ሚኒስትሮቻችን ተስቦ ለመሆን ነው ብሎ ማለቱ እንደኔ ግምት በዓለም ህዝቦች አይን እጅግ እንዳስነወረው በጋዜጣ ሐስፍረው እኮ ማን ነው ማን ተሰው የገዛ ቃል ያስነወረሃል ብሏል ምኒልክ ቴዎድሮስ ይሙት በለው። በተረፈ ኢትዮጵያ ማለት በሌላ ስሟ ሰላም ማለት መሆኗን ይበታትናት የሚመጣን ግን የምትበታትነው መሆኗን ጠንቅረህ ነቁጥልኝ። እንደ አውሮፓ ደም የካቢኔ ሚኒስትሮችን አሁን አቋቁማለሁ። ኢትዮጵያ በታሪክ ቀደም ስልጣኔዋን ለዓለም እንዳስቀመሰች ዛሬ ደግሞ ዘመናዊ ስልጣናን ካለን ተቀስማለች። የውለቷ ወሮታ እንጂ ዳረጎት አይደለም። በኢትዮጵያ ክፉ ባህል ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ ባላጅ አንጥራኛ ቀጥቃጭ በመባል የእጅ ሥራ ሰው እጅግ ይናቃል ስለሚባል በዋጅ አስጠንቅቀናል፣ በሕግ አስገድደናል። ክፉ ልማዱን በጊዜ ርዝመት እንጂ በቅጽበት የለቀቀኝ ማንን ሕዝብ አይተሃል? በቅጽበትማ ከክፍሉ ማድበው ዲያው ቢሰወር ያንተም አውሮፓ የቅኝ ግዛት የኮሶ ውሪቱን ዛሬ ሳይውል ሳይደር ባሻሩ ነበር። ሸማኔ ብረታን ጣሪ ሸክላ ሰሪ ለመንግስታችን ከማንም የበለጠ ይጠቅማል። ሰነፎች ብሎችን አትስደቡ፣ የሰው መናቅ የሚመነጨው ከድንቁርና ነው። እናንተ ባለማረሻውን ገበሬ ጭምር የምትዘልፉ ኋላቀር አገሬን ታራቁታላችሁ። እናንተ እነሱን የምትሰድቡ የሰደባችሁት እኔን ነው። ከእንግዲህ ብትሳደቡ ግን ማርያምን በአንድ ዓመት እስራት ትቀጣላችሁ ብዬ አሰኝቼ በሕግ አስገድጃለሁ። እኔ ምኒልክ ሚስጥር የለኝም። ጋዜጠኛ ኩፓላ
እንዲያው በከንቱ ለማስመሰል ላንቲካ በብሪተኛ ልብ ውስጥ የሌለውን ቅንነት ደርሶ የገኛ አዛይን ቅቤ አንጓች አትሁንብኝ። ዋይልድ ማለት በእናንተ ቋንቋ አውሬ ማለት አይደል? ስታውን ታዲያ ከምድር ካልጠፋ ስያሜ ሁሉ ያንተ አውሬ መባል ምንድን ነው ጅንሱ? ቶቶ አትድከም፣ መልሱን ምን ራሴ ያውቀዋለሁ። ቋንቋ ማለት ባህል ነው። ባህልም በያገሩ ነው እየቅሉ መባሉ ነው። የአውሮፓ ሀያላን ባዶ አድል ምክንያት ብቻ እኔን በነጻነት አርያ ተምሳሌ እያቀረቡ ለየቅኝ የተገዥዎቻቸው የተስፋ በር መክፈት የሚገባቸው ይመስልሃል ወይ ላልከኝ ሽንገላ ጋዜጠኛ ዋይልድ፣ እኛ እናንተን ባለመሆናችን በአድዋ ጦር ግንባር ማንበርከካችንን በዓለም ፊት በማስመስከራችን እናንተ ብትወዱም ባትወዱም ከእንግዲህ ወዲያ ለዓለም ቅኝ ተገዥ ማኅበረ ሕዝብ ሁሉ የነገ ተስፋ የነጻነት አርያ ሆናለች ማለት እኮ ነው እቺ ኢትዮጵያችን። ለምሳሌም እንዲሆንህ ይኸው እንደምታየው በዓይንህ የሃይቲው ተወላጅና የአሜሪካው የሃርለም ጋዜጠኞች ተጠሪ አቶ ቤኒቶ ሲልቪያን በካሪቢያ ለተቋቋመው የዓለም ጥቁር ሕዝብ ትንሣኤ ማኅበር የክብር አባል ሁንልን ያለኝ ለአድዋ ነጻነት አርያነት። ይኸው አንተው ፊት የቁም ምስክሬ ነው። ሰምቶ አለመስማት የእንግሊዝ ክፉ ብልሃት መሆኑን ቀድሞ በቴዎድሮስ አሁን ደግመህ አልሰማሁም እንዳትል ይኸውልህ እፊትህ አቶ ቬኒቶ ሲልቪያን ተክተህ አስጠንቅረህ ጠይቀው። እኔ ምኒልክ ሚስጥር የለኝም ጋዜጠኛ ዋይልድ። ዋይልድ ዋይልድ ማለት በእናንተ ቋንቋ አውሬ ማለት አይደል? ቶቶቶቶ ትድከም፣ ቋንቋ ባህል ነው። መልሱን እኔው ራሴ ያውቀዋለሁ። በተረፈ ወዳጆቼ ባካችሁ ይችን የሥራ ወቅትን አደራ አታባክኑብኝ። ይህ ይኸውላችኋ እንደ ጓጓችሁት ምንም ሳልሰራ ስድስት ሰዓት ተጮኸ። ግርማዊነቶ የመጨረሻ ግርማዊ ነው። ግርማዊነቶ አንዲት አጭር የመጨረሻ ነጥብ